በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ክርስቶስ ተንሳ አሙታን አሰሮ ለሰይጣን ሰላም ኮነ ክርስቶስ በታላቅ ኃይልና ስልጣን ሆኖ ተነሳ ሰይጣን አሰረው አዳምን ነፃ ወጣው ሰላም ከእንግዲህ ሁዲ ሰላም ሆነ ጠናይስጥልን ውድ የባህር ጠባት የቴሌቪዥን መርሃ ግብር ተከታታዮች በዚህ ያላችሁ በየቤታችሁ ሙናችሁ የምትመለከቱ ይህ በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢዋ በሜሪላንድ ግዛት በጽራ ጽዮን እግዚአብሔር መንፈስ ቅዱስና በምራፈ ቅዱሳን ቅዱስ ታርሴ ማገዳም እየተዘጋጀ የሚቀርብላችሁ ሳምንታዊ የቴሌቪዥን መርሃ ግብር ነው እነሆ ዛሬ የክርስቶስ ብርሃነ ትንሣኤውን የምናስብበትና የምናከብርበት ታላቁ የትንሣኤ በዓል ነው በዚህ ያላችሁ ሁላችሁም በቤታችሁ ሁናችሁ የምትካተሉንም እንኳን ለ2014 ዓ ም የትንሣኤው በዓል በሰላምና በጤና አደረሰን አደረሳችሁ እነሆ ዛሬ የትንሣኤን በዓል ምክንያት በማድረግ ለእናንተ የሚያስተምሩ መርሃ ግብሮችን አዘጋጅተናል ከመርሃ ግብሮቹ ጋር አብራችሁ እንድትቆዩ እንጋብዛለን የተወደዳችሁ በመላው አለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተ ክርስቲያን ምእመናን በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን ይህ ሳምንታዊ የባህረ ጥበባት ቴሌቪዥን መርሃ ግብር ነው አሜሪካ ከሚገኘው ስቱዲዮ በቀጥታ እናስተላልፋለን እንኳን ለብርሃነ ትንሳኤው በሰላም በጤና ደረሳችሁ ተመልካቾቻችን ይህ በዓል ትልቅ በዓል ነው የበዓላት ሁሉ ራስ የበዓላት ሁሉ በኩር የሚባል የክርስቶስ ትንሣኤን የምናከብርበት እለት ላይ ነው የምንገኘው በዚህ ያላችሁ ሁላችሁም ከዚህ ማዕድ እየተቋደሳችሁ እንደሆነ ተስፋ እናደርጋለን በየቤታችሁ ናችሁ የምትሰሙን ከሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ሁላችሁም በድጋሚ እንኳን ለብርሃን ትንሣኤው በሰላም አደረሳችሁ እንላለን ኦርቶዶክሳውያን ትልቅ ትርጉማለው አለው ይሄን አስመልክቶ ዛሬ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ ከብፁ አቡነ ፋኑኤል ጋር ቆይታ ይኖረናል ብፁ አቡነ ፋኑኤል በዋሽንግተን ዲሲ ና አካባቢው ሀገረ ስብከት ሊቀ የቅዱስ ሲኖዶስ አባል እንኳን ወደ ስቱዲያችን በሰላም መጡ ቡራትዮ ይድረሰል ምጽ አባታችን እንግዲህ ብፁ አባታችን የዛሬው ምርሃ ግብራችን የትንሣኤን በዓል ምክንያት በማድረግ ለምእመናን እንኳን አደረሳችሁ መልእክትና አባታዊ ቡራኬ እንዲሰጡልን ጭምር ነው ወደ ስቱዲዮ እንዲገኙ የጋበዝ ነው ቡራኬ ወይ ድረሰን በትንሣኤው ዙሪያ እንኳን አደረሳችሁ መልክት ለምእመናን እንዲያስተላልፉልን ነው እሺ እግዚአብሔር ስጥልኝ በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በሀገራችን ኢትዮጵያ እንዲሁም ደግሞ በመላው አለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን እና ኦርቶዶክሳውያት የሆናችሁ ወገኖቻችን እንዲሁም የሌሎች የክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በሰላምና በጤና ጠብቆ አደረሳችሁ በአሉ የሰላምና የፍቅር የአንድነት የበረከት በዓል እንዲሆንላችሁ ከልብ እመኛለሁኝ ወተን ሰዓ እግዚአብሔር ከመዘንቃህ እምነዋም እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል ልብ አምላክ ዳዊት በመዝሙር 77 ከቁጥር 65 ላይ ልብ አምላክ ዳዊት ልብ አምላክም የተባለበት አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ከብስራቱ ከልደቱ ጥምቀቱን እንዲሁም ደግሞ ስለ የሚቀበለውን መከራ መከራ ሞቱን መነሳቱን ማድረጉንና እንዲሁም ደግሞ ዳግመኛ ወደዚህ አለም እንደሚመጣ ከሺህ ዘመን በፊት የእግዚአብሔር ቅዱስ መንፈስ ገልጦለት የተናገረ እስራኤልን አርባ ዘመን የመራ ቅዱስ ሰው ነው ዳዊት ስለዚህ አሁንም በመንፈስ ቅዱስ ተገልጦለት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብሎ መድኃኒታችን ኢየሱስ ክርስቶስ ያለማንም አስነሽነት በራሱ ስልጣን በራሱ ኃይል የሞተውን በፈቃዱ ነው የተነሳውን በፈቃዱ ነውና መድኃኒታችን ኢየሱስ ክርስቶስ ይህች ዕለት ሞት አድርጎ የተነሳባት ዕለት ናት ስለዚህ እኛ በተለይ በክርስትናው እምነት ውስጥ ለምንኖር ሰዎች ይህ በዓላችን ከበዓላት ሁሉ ከፍ ያለ ታላቅ በዓል ነው ለዚህ ነው በእጅጉ ከፍ ያለ ክብር ሰጥተን፣ በጾም በጸሎት በሱባኤ ከርመን ይህንን ዕለት በታላቅ ደስታ የምናከብረው መድኃኒታችን ኢየሱስ ክርስቶስ መቃብር ያላስቀረችው አምላክ ነውና የእሱን ትንሣኤ እናከብራለን ምክንያቱም የእሱ ትንሣኤ የሚያረጋግጠልን የእኛንም ትንሣኤ ስለሆነ ነው መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ ካልተሳሳትኩ ሶስት ሰዎችን ከሞት አስነስቷል ደቀ መዛሙርቱም አድርገዋል ከዛም በፊት ነቢያት አድርገዋል ነገር ግን እነዚህ ሁሉ የተነሱት ትንሣኤ የመጨረሻ አይደለም ከተወሰነ ጊዜ በኋላ ተመልሰው ሞተዋል ስለዚህ አሁንም የክርስቶስ ትንሣኤ የሚያመለክተን የእኛን በነብስ በኩል ያለውን ሞትን እንድል አድርገን የምንነሳበትን ትንሳኤ እንጂ ይሄኛው ነፍስና ስጋ በነፍስና በስጋ መካከል ያለውን መለያየት አይደለም ይሄ ሰው በራሱ ያመጣው ቢሆንም እስከ ፍጻሜ ድረስ የሰው ልጆች ወደዚህ ዓለም ይመጣሉ ይሄዳሉ ስለዚህ እኛ ተስፋ የምናደርገው የጌታን መምጣት ዳግመኛም የሞቱ ሁሉ እንደሚነሱ ስለምናምን ነው ፍርድ ከዚያ በኋላ እንደሚሰጥ ስለምናምን ነው ስለዚህ ክርስቶስ ሞት እንድላርጎ ተነስቷል ዛሬ እኛ ክርስቲያኖች በተለይም ደግሞ እኛ ኢትዮጵያውያን ዛሬም እንደ ጌታ ድል ልንነሳቸው የሚገቡ ኃጢአቶች ክፉ ሀሳቦች ምኞቶች ብዙ ነገሮች አሉ ዛሬ እኛም ከዚያ እንድንነሳ ያስፈልጋል የእሱ መነሳት ቅዱሳት መጻሐፍት አረጋግጠውልናል የሚያጠራጥርም አይደለም የሚያጠያይቅም አይደለም ነገር ግን ነቢያትም ተናግረዋል ጌታም ተናግሮታል ዋናው ነገር ስንነሳ የክብር ትንሣኤና የሐሳር ወይም የወርደት ትንሣኤ እንዳለ ዮሐንስ በአምስተኛው ምዕራፍ ላይ ና እንዲሁም ደግሞ በትንቢተ ዳንኤል በ1ሁለተኛው ምዕራፍ ላይ ተጠቅሶ እናያለን ሙታን ይነሳሉ በህይወታቸው ዘመን በጎ የሰሩ ለክብር ትንሳኤ ይነሳሉ በህይወታቸው ክፉ ስራ የሰሩ ሰዎች ደግሞ ለፍርድ የኃጢአት ወይም የፍርድ ትንሳኤን ይነሳሉ ይላል ስለዚህ ሁሉም መነሳትን ይነሳል ነገር ግን ከትንሣኤ በኋላ አዲስ ህይወት አለ ለዚያ ህይወት ነው እያንዳንዳችን ይህን የጌታን ትንሣኤ ስናስብ እሱ የእኛን ዕዳ በደል በመስቀል ላይ ከፍሎ ዘላለማዊ ሞት በእኛ በክርስቲያኖች ላይ እንዳይሰለጥን አድርጎ እሱ ተነስቷል ነገር ግን እኛም እሱን አራያና አብነት አድርገን ከሞት በምንነሳ ጊዜ ይሄንን ኃጢአትን ድል ካልነሳ ነው ትንሣኤያችን ሁሉ የክብር ትንሣኤ አይሆንም የፍርድ ትንሣኤ ይሆናል ስለዚህ የእግዚአብሔር ወገኖች እኛም ዛሬ ኢትዮጵያውያን ሁላችንም ቆም ብለን እንድናስብ የሚያስፈልገው በአላትን ብሎ በደስታ በመብላት በመጠጣት ብቻ ወይም ደግሞ ሌሊት ቤተ ክርስቲያን ሄደን በማስቀደስ ስጋው ደሙን በመቀበል ብቻ አይደለም በአሉ የሚከበረው እኛም ሰይጣን ዲያብሎስን ድል ንነሳው ይገባናል እሱ ያንን ሞት እንዳጠፋልን እኛ ደግሞ ዛሬ እኛን የሚለያየን ጎጠኝነት ዘረኝነት ጠባብ የሆነ አስተሳሰብ ከዚህ ሐሳብ ውስጥ የእግዚአብሔር ወገኖች ካልወጣን እኛም ገና ሙታንን ለዚህ ነው እኮ መድኃኒታችን ኢየሱስ ክርስቶስ ሲናገር በቅዱስ መጽሐፍ የሰው ልጆች በምንነሳበት ጊዜ ፍርድ እንዳለ ሲነግረን በህይወታችን ዘመን በጎ የሰራን የክብር ትንሣኤ ክፉ የሰራን የኃጢአት ትንሣኤ አለን ሲል ክፉ ለሰሩት አምላካቸው እንደም አይደለሁም ነው የሚለው እኔ የአብርሃም የኢስሐቅ የአይቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሎ መድኃኒታችን ኢየሱስ ክርስቶስ ተናግሯል የህያዋን አምላክ ነኝ ከትንሣኤ በኋላ ህያዋን እንድንሆን ያስፈልጋል አምላካችን እሱን እንድንመስለው ይፈልጋል ምክንያቱም እነ የህያዋን አምላክ እንጂ የሙታን አምላክ አይደለሁም ሲል ሙታን የተባሉት እነማን ናቸው የተሰጣቸውን እድል ያልተጠቀሙበት በክርስትናው ያልኖሩበት እግዚአብሔርን ፈቃድ ያልፈጸሙ እንደ ቃሉ ያልተመላለሱት ሰዎች ትንሣኤያቸው የክብር ስላልሆነ እነዚህ የእግዚአብሔር ወገኖች አይሆኑ ስለዚህ ነው እናንተን አላውቃችሁም ከእኔ ወግዱ እላቸዋለሁ የተባለው በዚያ በትንሣኤ ጉባኤው ጊዜ መጨረሻው የዓለም ፍርድ በሚሆንበት ሰዓት ጌታ በሚመጣበት ሰዓት የሚነገረው ቃል እናንተ ብሩካን እናንተ ሀጣን የሚባለው ቃል የሚፈረድብን ዛሬ በቁመተ ስጋ ሳለን ባደረግነው ስራ ነው በስራችን የሚፈረድብን ስለሆነ የክርስቶስን መነሳት ምናምን ከሆነ እኛም ትንሳ ያለንና ምን በጎ ስራ አለኝ ብለን እያንዳንዳችን ራሳችን እንድንጠይቅ ነው እኔም ነገ ጠዋት በጌታ ፊት እነሳለሁ ሙታን እንደሚነሱ አምናለሁ ነገር ግን ትንሣኤ ምን ይመስላል የክብር ነው ወይስ ነው ከቤተሰቤ ጋራ ከጎረቤት ጋራ ከማንኛውም ህብረተሰብ ጋራ ያለኝ ግንኙነት ሰላማዊ ግንኙነት ምን ይመስላል ነዳያንን በመርዳት የተቸገሩትን በማገዝ በጠቅላላ በበጎ ስራ ነው ወይ ወይስ ደግሞ እንዲሁ ብቻ ቃሉን ሰምተን እልል ብለን ወደ ቤታችን የምንመለሰው ይሄ ሊሆን አይችልም ቢሆንም ዋጋ አያሰጥም የእግዚአብሔርን ቃል የሚሰሙ ብቻ ሳይሆን ሰምተው በሰራ ላይ የሚያከናውኑ ወይም የሚፈጽሙ ተካፋይ ይሆናሉ ነው የሚለው ሐዋርያ ስለዚህ በጎ ስራ ልንሰራበት ይገባልና የጌታን ትንሳኤ እያሰምን እኛም በሱ አስነሽነት እንደምንነሳ እያወቅን ሁላችንም በበጎ ስራ ተጠምደን በመልካም ስራ ህይወታችንን ልንመራ እንደሚገባን ልናስብ ይገባል ለዚህ ነው በቅዱስ ጳውሎስም በአንደኛ ቆሮንቶስ አምስተኛው ምዕራፍ ላይ ይህንን በዓል ስናክብር ክርስቶስ ፋሲካችን ነው ታርዶልናል ሲል ሐዋርያው ይሄ በዓል ግን መከበር ያለበት በምን እንደሆነ ይናገራል በአዲስ እርሾ ይላል ያው የእስራኤላውያንን ታሪክ ፋሲካ በማስትም ማለት ነው እስራኤላውያን ፋሲካ ብሎ የሚያከብሩት ከባህርነት ነፃ ያወጡበትን ቀን ነው እኛም ዛሬ ፋሲካ ወይም ትንሳኤ ብለን እኛ በክርስትና ትንሳኤ ነው አሁን ፋሲካ አይደለም ፋሲካ የአይሁድ በአል ነው ነገር ግን በትርጉም በምስጢር ይገናኛሉ እነሱ ከባህርነት ነፃ የወጡበትን እርሾ ያልገባበት ቂጣ በመመገብ እንስሳትን በማረድ ያን በመመገብ በደስታ ያሳልፉት ነበረ ስለዚህ እናንተም የአዲስ ኪዳን ክርስቲያኖች የክርስቶስን ትንሳኤ ስናከብር ባሮጌ እርሾ እንዳይሆን አሮጌ እርሾ የተባለ ቂም በቀል ጠብና ጥላቻ ናቸው ስለዚህ በጥላቻ ውስጥ ሆነን ትንሣኤውን ልናከብር አንችልም ስለዚህ እኛም ዛሬ ይህንን በዓል ስንናከብር ለማርያምና ለመግደላዊት ማርያምና ለሁለተኛይቱ ማርያም መቃብሩ እንደተከፈተላቸው ድንጋዩ እንደተንከባልልላቸው ከፊታችን ያለ የጥላቻ ድንጋይ ተንከባሉ ክርስቶስን በማየት እንድናከብረው ያስፈልገናል ስለዚህ የእግዚአብሔር ወገኖች በዓሉ በየአመቱ ይመጣል በየአመቱ እናከብረዋለን ነገር ግን እኛስ ከአመት ወደ አመት በመንፈሳዊ ህይወታችን ላይ በምግባራችን ላይ በአኗኗራችን ላይ ምን ለውጥ አምጥተናል ስለዚህ የትንሣኤው ብርሃን ተካፋይ የምንሆነው በምን ህይወት ነው በሚለውን ማሰብ ያስፈልጋል በመብላት በመጠጣት ከሆነ ብዙ እየበላን እየጠጣን የምናከብራቸው በዓላት አሉ ነገር ግን ይሄ በዓል የመብልና የመጠጠት በዓል በዓል በዋናነት በቀራኔው አደባባይ የተሰዋውን የጌታን ስጋን በንሳ በመሆን በመብላትና በመጠጣት ህይወታችን በአማናዊ ብርሃን እንዲመላ በማድረግ ያከበር ነው እንደሆነ ዋጋና በረከት እናገኝበታለን ስለዚህ ሁላችሁም በዓሉን የምታከብሩት በንስሐ በመሆን ፍቅርን በመያዝ በመረዳዳት ልናከብረው ይገባናል ብዬ አደራ ማለት እፈልጋለሁኝ ብፁ አባታችን ብሯኬዎ ይድረሰን በጣም ግሩም የሆነ መልእክት ነው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ላይ ያላት አስተምሮ ምን እንደሚመስል ወይም ደግሞ የክርስቶስ ትንሣኤ በክርስቲያኖች ዘንድ ያለውን ትርጉም አጭርና ግልጽ በሆነ ማብራሪያ ብፁ አባታችን የትንሣኤውን መልእክት በሚገባ አስተላልፈውልናል እኛም ሰምተን እንድንጠቀም እግዚአብሔር ሁላችንንም ይርዳን እንግዲህ ከብፁ አባታችን እንደተረዳ ነው ክርስቶስ ሞትን ድል አድርጎ የተነሳው የእኛን ትንሣኤ ለማብሰር እኛ ወድቀን ነበር እኛን ከውድቀት ሊያነሳሱ መስቀል ይዞ ወድቋል እኛን ከመቃብር ሊያወጣ እሱ ወደ መቃብር ወርዷል ነገር ግን ሞትን ድል አድርጎ አሸንፎ ክርስቶስ ተነስቷል ዛሬም ለዚህ ነው ትንሣኤ እያልን የምናከብረው ግን የክርስቶስን ትንሣኤ ስናከብር እኛ ሙታነ ህሊና ሙታነ ልቦና ሆነን በኃጢአት ውስጥ ወድቀን ትንሳኤውን በመብልና በመጠጥ ብቻ በናከብር ዋጋ እንደሌለውና ትርጉም ያለው ትንሳኤ የትኛው እንደሆነ ብፁ አባታችን በሚገባ ገልጸውልናል በሰማ አስተምረውናል በሰማነው ቃል እንድንጠቀም እግዚአብሔር ሁላችንንም ይርዳን ከዚህ ጋር ተያይዞ ብፁ አባታችን እንግዲህ መቼም ትንሳኤ የሚከበረው ህማማቱ ስቅለቱ ከተከበረ በኋላ ነው ያው ክርስቶስ ሞት እንድላድርጎ ከተነሳ ሁለት ሺህ ዘመን አልፏል ዛሬ ግን ወደ ሀገራችን መለስ ስንል በርካታ ኢትዮጵያውያን በስደት በመከራ በመፈናቀል በችግር ውስጥ ነው ያሉት ስለዚህ ኢትዮጵያውያን ዛሬ ምንም እለቱ የክርስቶስን ትንሣኤ የምናከብርበት ቀን ቢሆንም በዚህ ሰዓት ደግሞ በህማም ላይ ያሉ በቁስል ላይ ያሉ በስደት ላይ ያሉ አሉ አሁን በአብዛኛው በተለይ በሰሜኑ ክፍል በተነሳው ጦርነት ምክንያት መስዋይተ እግዚአብሔር ይሰዋባቸው የነበሩ መቅደሶች ተዘግተዋል የተገደሉ የታረዱ ካናት አሉ ከቀያቸው የተፈናቀሉ የሞቱ በርካታ ምእመናን አሉና እንደው ትንሣኤው ሲከበር በዚህ ቀጽበት አሁን በዛሬ ሁለት በርካታ ኢትዮጵያውያን ብሔርን ሃይማኖትን ቋንቋን ሳይለይ ከቀያቸው ተፈናቅለው በየመጠለያው ነው ያሉትና ይህንን የትንሣኤ በዓል ደግሞ በሰላም የሚያከብሩ በየቤታቸው ሆነው የማያከብሩ ከቀያቸው ሳይፈናቀሉ በዓላቸውን በሚገባ የሚያከብሩ ኢትዮጵያውያን አሉ ክርስቲያኖች አሉ ሌሎችም ይሄ በአልማ ማይመለከታቸውም ኢትዮጵያውያን አሉና እንደው በችግር ያሉትን እንዴት እያሰቡ ማክበር አለባቸው የሚለው ከብፁ አባታችን ለተመልካቾች ቢተላለፍ እሺ እግዚአብሔር ስጥልኝ በመሰረቱ ትንሳኤውን በዓል ያው ቀኑን ቆጥረን የጌታ መነሳት መታሰቢያ እናደርጋለን እናከብራለን እንጂ እኛ የኢትዮጵያ ሀገራችንን ወደ ህዝባችን ህይወት ስንመለስ ገና ለኢትዮጵያ ሰሞን ህማማት ነው ኢትዮጵያ ገና ከመስቀል ላይ አልወረደችም በመከራ ውስጥ ነው ያለችው ከውስጥም ከውጭም በሚነሱ ፈተናዎች ህዝቦቿ የተረጋጋ ህይወት የላቸው የተረጋጋ ሰላም የላቸው አሁን እንደተናገርከው መጋቢ ሃይማኖት ብዙ ህዝብ ይህን በአል የሚያከብረው በመጠለያ ድንኳን ውስጥ ሆኖ ነው ከቤቱ ከቀዩ ተፈናቅሎ ነው የሚያከብረው አብይ ጾምንም በስርዓት ሊጾም አልቻለም በሰርዓት ማስቀደስም አልቻለም በጠቅላላ በሀገራችን ያለው ፈተና ከእለት በእለት እየጨመረ እንጂ እየቀነሰ የመጣ ፈተና የለም ያው ህመሟም ነን የእኛ አንድነት አለመኖር እኛ ነገረ መስቀሉ ስላልገባን ክርስቶስ ኢየሩሳሌም ላይ ይሰቀል እንጂ ለሰራይ ህዝብ አይደለም የተሰቀለው ለዓለም ህዝብ ነው እና እኛም የሁሉም ሆነ አቅቶን ሁላችንም በየብሔራችን እየሄድን ስለተወሸቅ ከሀገር ጉዳይ ይልቅ የብሔር ጉዳይ ስለባሰብን ያልሆነ ትርክቶችም ስለተሰሩባት ያች ሀገር ከአመት ወደ አመት መከራ እየጠና ነው ዛሬ ሰው ኢትዮጵያዊ ነኝ ከማለት ይልቅ ገሌ ነው ዘሬ ይሄ ነው ማለት የበለጠ አንገብጋቢ ሆኖ የሚታይበት ዘመን ነው በመሰረቱ ማስተዋል እየጎደለን ነው እንጂ ሰው ሀገሩ ኢትዮጵያ ናት ብሄር እኮ ማለት ለምሳሌ አንድ ልጅ በቤተሰቡ የሚወጣለት ስም አለ እናቱ ወይም አባቱ የቤት ስም የሚባላል ሊያወጡለታል ጓደኞቹም ሊያወጡለት ይችላሉ ሁለት ሶስት ስም ያላቸው ሰዎች አሉ ግን በትምህርት ቤት የሚመዘገብበት ወይም ደግሞ መታወቂያ የሚያወጣበት ስሙ ደግሞ የመጨረሻው ትልቁ ብዙሃኑ የሚያውቀው ስም ነው ስለዚህ ይሄ አማራ ኦሮሞ ትግሬው አፋሮ ቤንሻንጉል ወዘተር የሚባለው እኮ የቤት ስም ነው ዋናው ስማችን ኢትዮጵያዊ ነው ስለዚህ አሁን ኢትዮጵያዊነት እየደበዘዘ የብሔር ብሔረሰብ ስም እየጎላ ስለመጣ ሰው ሁሉ በየብሔሩ ስለሆነ የሚወተፈው አገልግሎታችን አልቀናም እግዚአብሔር አልባረከውም አልተቀበለውም ስለዚህ ምድራችን አኬልዳማ ሆናለች ስለዚህ ሰው ይህንን ቆም ብሎ አስተውሎ መጀመሪያ ራስን ማስተካከል ነው ከዚያ በኋላ ግን በአጣዳፊ ይሄ በዘለቄታዊ ጉዳይ ነው አሁን የምናደገው የመጀመሪያ አይደለም አንድ ሰው እቅር ሲያቅድ የመጀመሪያ መነሻቅዳለ በዚህ አመት ይሄን ሰራለሁ በዚህ ዓመት ይሄን ሰራለሁ ይላል አሁን ለደረሰብን ብዙ ወገኖቻችን በረሃብ ላይ ነው ያሉት ስለዚህ የግድ ለወገኖቻችን መድረስ ነው ይሄም በዓል አንዱ ትልቁ ተካፍሎ የምንበላበት በግ ካረደ አንዱ ንግሩ ለአንዱ ጎረቤቱ አንዱ ንግር ለአንዱ ጎረቤቱ ሰጥቶ ተካፍሎ መብላት ችግረኞች ከሚገኙበት አካባቢ ሄዶ እነሱን መመገብ ማጽናናት ይሄ ክርስትናን ብቻ አይጠይቅም በእስልምናውም ሆነ በማንኛውም ቤተ እምነት ሊፈጽመው የሚገባ ነው ሊያደርገው የሚገባ ሀገራዊም ሃይማኖታዊ ነው በየትኛውም ቤተ እምነት አስተምህሮ ውስጥ ድሃን መደገፍ መጻተኛን መርዳት መደገፍ ማገስ ይፈቅዳል ምክንያቱም እግዚአብሔር የሚገለጠው በመጻተኞች በድሆች ስለሆነ ነው ለድሃ የሰጠ ለእግዚአብሔር አበደረ ተብሎ ነው የተጻፈው ስለዚህ እነዚህ ሰዎች ያውም ድሃ ብለን አንላቸውም። በገዛ ሀገራቸው ላይ የተፈናቀሉ ንብረታቸው የተቃጠለ ቤታቸው የፈረሰባቸው ትላንትና ብዙ ቁም ነገር ሲሰሩ ድሃ ሲመግቡ የተቸገረ ሲያስጠጉ የነበሩ ሰዎች ዛሬ የሰው እጅ ተመልካች ሆነዋል ከዚህ ላይ የሚያሳፍር ነገር የለም ስለዚህ ኢትዮጵያውያን ይህን በዓል ምክንያት በማድረግ መረዳዳት ይኖርብናል። በግሩፕ በማህበራትም እየሆኑ ተፈናቃዮች አሉበት ድረስ ሄዶ ከእነሱ ጋር በመብላት በመጠጣት ከእነሱ ጋር አብሮ እግዚአብሔርን በማመስገን በመዘመር በመጸለይ በማጽናናት ልናሳልፈው ይገባናል የታሰሩትን በመጠየቅ የታመሙትን በየሆስፒታሉ በመጠየቅ በየመጠለያ ያሉትን ሁሉ በመጠየቅ በበጎ ስራ ልናሳልፈው ያስፈልገናል ይሄ የሃይማኖታዊ ግዴታችንም ስለሆነ ነው የዜግነትም ግዴታ ስላለብን ሁሉም ሰው ይህንን ሊያደርግ ይገባዋል ብዬ አስባለሁ እሺ ብፁ አባታችን አሁንም ቡራኬው የድረሰን እንግዲህ ይሄ መልእክት የሚደርሳችሁ ኢትዮጵያውያን ወገኖቻችን ይህ በሰሜን አሜሪካ የባህረ ጥበባት ቴሌቪዥን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብዙሀን መገናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብ መርሃ ግብር ነው የትንሳኤን በዓል ምክንያት በማድረግ ከዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀጳጳስ ከብፁ አቡነ ፋኑኤል ጋራ ነው ቆይታ እያደረግን ያለ ነው እንግዲህ ብፁነታቸው ባለው ወቅታዊ ችግር ከቀያቸው ለተፈናቀሉ ወገኖች ማሰብ መጨነቅ በአሉን ደግሞ በመረዳዳት እነሱን በመደገፍ ማለፍ መርዳት እንደሚገባ መልእክት አስተላልፈዋል የክርስትናም ግዴታችን ነው በኋላ ኢየሱስ ክርስቶስ ለፍርድ ሲመጣ ለጻድቃን ሲፈርድላቸው በኃጢአተኞች ላይ ሲፈርድባቸው ቅድም ብፁ አባታችን ስለ ትንሣኤው ባስተላለፉት መልእክት ላይ የክብር ትንሣኤ ለተነሱት ኑ እናንተ ብሩካን የውርደት ትንሣኤ ለተነሱት ደግሞ ሂዱ እናንተ ርጉማን የሚለውን ቃል በሚያስተላልፍበት ጊዜ እነዛ ሂዱ እናንተ ርጉማን የሚባሉ ሰዎች የሚወቀሱበት አንዱ ምክንያት ተርቤ ያላበላችሁኝም ተጠምቻ ያላጠጣችሁኝም ታርዣ አላለበሳችሁኝም የሚል ሀይለ ቃል አለበት እንግዲህ ወገኖቻችን ትላንትና ሰው ሲረዱ የነበሩ ቤት ንብረት የነበራቸው ግን ጊዜ ካመጣ ሁኔታ አንጻር ዛሬ ከቀያቸው ተፈናቅለው በችግር ያሉትን ሁላችንም ኢትዮጵያውያን የሆን ሁሉ ሁሉንም ልንረዳ እንደሚገባ ብፁ አባታችን የሚገባውን መልእክት አስተላልፈዋል ይህን ተግበራዊ አድርገን እንድንጠቀም እግዚአብሔር ይርዳን በዚህ አጋጣሚ ደግሞ በልዩ ልዩ ችግር ውስጥ ሆናችሁ ይሄን መርሃ ግብር ይሄን መልእክት ለማየት እድል የገጠማችሁም ሰዎች ካላችሁ እንግዲህ ባለፈው ሳምንት ህማማትን አስበናል አሁን ደግሞ ትንሣኤው ላይ ነን ያለነው የእኛም የህይወት ትርጉም እንደዚህ ነው የምድር አቀማመጡ አባጣና ጎርባጣ ሜዳና ሸለቆ እንደሆነ ሁሉ ህይወትም የማግኘት የማጣት የሰላም የጦርነት የስደት የመፈናቀል ዘመን እንዳለ ሁሉ እግዚአብሔር ደግሞ ይሄንን መከራ አሳልፎ ነገ አዲስ ቀን እንደሚያመጣ ተስፋ አድርጎ በሃይማኖት እግዚአብሔርን እየለመኑ ጸንቶ መኖር ይገባል የመከራ ቀን ያልፋል እግዚአብሔር ሀገራችንን ኢትዮጵያን ያስብልን በችግር ያሉትንም ደግሞ እግዚአብሔር ይጎብኝልን